እስቲ ሌላ ሌላ ለመጫወት ሞክር ባንተ ቋንቋ ውስጥ ያለ ቢሆን ጥሩ ነው ልበን በመረበሻለ ለማናፈቀ ከፍቴ ላይ ሳጣሽል ጊዜ መጨነቀ ሁሉን ነገር ትቼ የቀርታ ለጠየቀሽ አስታራቂ መለለኛው እንተረቀ እኛው እንተረቀ እኛው እንተረቀ አቶኝ ደበሻ አልዘቀ ያመሽ ደንሳታውቀ ያፈንተ ከትለሽ አድናቆት አክብሮት በሙሉ ስሜት ለመጫወት ያደረከውን ጥረት ይሄን ሁሉ እናደንቃለን ሁለተኛውን እድል የሰጠው ሁኔ ምናልባት አንተ በመትናገረው ቋንቋ ውስጥ መጫወት የምትችለው ካለ ብዬ ነበር ያው እንታረቅ ብለሃል ምንም ችግር ለሌላ ጊዜ ከራስህም ከሙዚቃውም ጋር ተለማምደህ ተስተካክለህ ለመምጣት ሞክር ተሳትፎውን አድንቀን እንሰነባበት ይሄን ዙር አይመጣም